ሰላም ሰላም ቅዱሳን ዛሬ ደግሞ የጀመርናውን የኤፌሶን ጥናት እንቀጥላለን ዛሬ የመጣሁት ደግሞ ምዕራፍ ሁለት ላይ ያለውን ይሆናል ምዕራፍ ሁለት ላይክ ማስታወሻ ወይም ደግሞ የተነሳንበትን እንድናስብ የሚያደርግ መልእክትም የያዘ ነው አንዳንድ ጊዜ ሰዎች ስለሆነን የተነሳንበትን ነገር እንረሳለን ላይክ ለምሳሌ በጣም አነስተኛ በሆነ የስራ ደረጃ ላይ ሲሰራ የነበረ ሰው አንድ ቀን ከፍተኛ ስልጣን ያለው ቦታ ላይ ከተቀመጠና ምናልባትም ጥቂት ቀን ያኛውን ስልጣን ከተለማመደ በኋላ በፊት የነበረበትን ይረሰዋል እና ምናልባትም ደግሞ ያን የሚረሳ ከሆነ ደግሞ እዛ ታች ያሉትን ሰዎች እሱ ይቸገረበት የነበረውን አይነት ችግርም ሊያመጣባቸው ይችል ይሆናል ይሄ የሚፈጠረው ከምን የተነሳ ነው ብለን ስንጠይቅ ከመርሳት የተነሳ ነው የነበርንበትን ማስታወስ በጣም አስፈላጊ ነገር ነው ጳውሎስም ለኤፌሶን ሰዎች ይህን ያስታውሳቸዋል እንዲህ በማለት ወደዚህ ታላቅ መንግስት ወደዚህ ታላቅ ጥሪ ወደዚህ ታላቅ ስራ ወደዚህ የከበረ መንግስት በልጁ በኢየሱስ ክርስቶስ ደም ጸድቃችሁ ድናችሁ ከመቀላቀላችሁ በፊት የነበራችሁበትን አስታውሱ ይላል እንዲህ በማለት በበደላችሁና በኃጢአታችሁ ሙርታን ነበራችሁ ይላል ዋው በበደላችሁና በአጢአታችሁ ሙታን ነበራችሁ ይዘ ጳውሎስ ይሄን ሲል ያቃል ያው ምን ማለት ነው በአጠቃላይ በክርስቶስ ኢየሱስ አምኖ ወደዚህ የእግዚአብሔር መንግስት ያልተካተተ ሰው በዛ ኃጢአት ውስጥ የሚኖር እና ሙት እንደሆነ ጳውሎስ በብዙ ቦታዎች እንደሚናገረው በዚህም ላይ ይናገራል በዚህም በወደቀው ዓለም ያለውን አይነት ኑሮ ትኖሩ ነበር ይላቸዋል በወደቀው ዓለም በወደቀው ዓለም ወይም ደግሞ ኮራፕትድ በሆነው ዓለም በኃጢአት በተበላሸው ዓለም ስርዓት ውስጥ ትመላለሱ ነበር በዛ ትኖሩ ነበር በማይታዘዙት ላይ ለሚሰራውና በአየር ላይ ስልጣን እንዳለው መንፈስ ፈቃድ ትመላለሱ ነበር ወይም ደግሞ ያው ጌታ ኢየሱስ ክርስቶስ እናንተ ከአባታችሁ ከደብሎስ ናችሁ እንዳለው ማለት ነው ወይም ደግሞ የዚህ ዓለም ገዢ የሆነው በአየር ላይ የሚሰራው አለቃ መንፈስ ይቆጣጠራችሁ ነበር እናም የእግዚአብሔርን ፈቃድ ሳይሆን የእርሱን ፈቃድ በማድረግ ትመላለሱ ነበር ያው የኃጢአትና የሞት ስርዓት ውስጥ ነበራችሁ ማለት ነው ከቁጥር አንድ እስከ ሁለት ይህን ይነግራቸዋል ያስታውሳቸዋል ስለዚህ እነሱ እናንተ ጳውሎስ ብዙ ጊዜ እናንተና እኛ እነሱ የሚለው ነገር አለ አሁን ግን እናንተ ብቻ ብሎ አያቆምም እኛም ይላል ሁለቱም ናቸው በዚህ ስርዓት ውስጥ ይመላለሱ የነበሩት እኛም በነዚህ በማይታዘዙት ልጆች መካከል ነበር ይላል እኛም ምራሳችን ያውነን ከማይታዘዙት ወገን ነበር ምክንያቱም ለእግዚአብሔር የምንታዘዝ አልነበርንም ምናልባትም ጳውሎስ ብዙ ጊዜ እኛና እናንተ ሲል ስፔሻ ከአህዛብ ወደ ክርስቶስ የመጡትን እናንተ አህዛብ የነበራችሁ ይላቸዋል እኛ አይሁድ የነበርን ግን ክርስቶስ ለሁለታችንም አንድ እንደሆነ ያሳያል ጳውሎስ ብዙ ቦታ በታማኝነት ወይም ደግሞ በጣም ኮንሲስተንት በሆነ መንገድ ጳውሎስ ይህን ሀሳቡን አይቀይርም ሁለታችንም የሆነን ግን ለሁለታችንም ኢየሱስ ሞቷል ይላል ለዚህ ነው እኛም በእነዚሁ በማይታዘዙት መካከል ያው ነበር ይልና ከላይ እንደገለጽ ነው በዚህ በወደቀው ዓለም ገዢ ፈቃድ ብቻ ሳይሆን እኛም ደግሞ በስጋችን በኃጢአት የተበላሸው ልቦናችን ፈቃድ እያደረግን በወደቀው ሰውነት ፍላጎት ወይም ምኞት እንኖር ነበር እንደነዛም ደግሞ ይላል ከፍጥረታችን የቁጣ ልጆች ነበር ልዩ ሰዎች ስለሆነን አልተጠራንም እያልን ያለው ልዩ ሰዎች ስለሆንን አልተጠራንም ልዩነት የለም ጳውሎስ በታማኝነት እንደሚናገረው ሁሉ ኃጢአትን ሰርተዋል ሁሉም የእግዚአብሔር ክብር ጎሏቸዋል ይህን ነው እየነገረን ያለው ጳውሎስ አሁን በክርስቶስ የሆንን እኛ አሁን የዚህ ታላቅ መንግስት ወራሾች የሆን እኛ አሁን የዚህ የርስት የታላቅ ርስት ተስፋ ያለን እኛ በመጀመሪያ ግን እንዲህ አልነበርንም የተጠረንበትን ማስታወስ ያስፈልገናል በማይታዘዙት መካከል ነበር አሁን በዓለም እንዳሉት ሰዎች ለሁለት ነገሮች እንታዘዝ ነበር አንደኛ በአየር ላይ ለሚሰራው የክፋት ኃይል ወይም አለቃ መንፈስ እንታዘዝ እንገዛ ነበር ሁለተኛ ደግሞ ለወደቀው አዳማዊ ባህርያችን ወይም ኮረፕት ለሆነው አዳማዊ ባህሪያችን አዳማዊ ፈቃድ አዳማዊ ዲዛየር የተገዛን ነበርን። ፎለን ኔቸር ለወደቀው ማንነታችን የተገዛን ነበር በዛ ፈቃድ ደግሞ እንመላለስ ነበር ስለዚህ ከዛ ነው የጠራን እኛ ምንም ምንም ነገር ሳንሰራ እኛ ከዛ ለመውጣት ምንም አይነት ጥረት ሳናድርግ እኛ ምንም አይነት ያበረከትነው ነገር ሳይኖር ግን ኢየሱስ ክርስቶስ ከነዛ መካከል አውጥቶናል እያለ ነው ታዲያ እንዴት አመለጥን ብለን ስንጠይቅ ጳውሎስ ቀጥተኛ መልስ ይሰጠናል እንዲህ በማለት ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ነው ይለናል ቁጥር አራት ላይ እንዴት አመለጥን ከዚህ ከክፉ ዓለም ከወደቀው ዓለም እንደገና ደግሞ ከወደቀው ሰው ማንነት ከወደቀው ሰው ዲዛይር ከዛ ሁሉ እንዴት ልናመልጥ ቻለን ብለን ስንጠይቀው የሚነግረን እግዚአብሔር በምረቱ ባለጠጋ ስለሆነ ነው ይለናል ልክ ይሄኛው ምን አይነት መውጣት ነው ብለን ስንጠይቅ ምናልባትም እስራኤላውያን ከግብፅ የወጡበት አይነት መውጣት ነው እስራኤላውያን ከግብፅ እንዲወጡ ምንም የሰሩት ስራ የለም በባህርነት በባርነት 430 ዓመት ሲገዙ እስራኤላ ለመውጣት ሞክረውም አያውቁም የመውጣትም ሐሳብም የላቸውም እንደገናም ደግሞ ለመውጣትም ምንም አይነት መንገዱም የለም እነሱም ያደረጉት ወይም ያበረከቱት አንዳች ስራ የለም ነገር ግን እግዚአብሔር ያሉበትን ሁኔታ ባየ ጊዜ ከሰማያት ወርዶ ሙሴን ወደ ራሱ በመጥራት ሂድና ህዝቤን አውጣ ብሎ ሲልከው እንመለከታለን ሙሴም ከሄደ በኋላ ሙሴ እንዳላወጣቸው እናያለን ሙሴም ከሄደ በኋላ እግዚአብሔር ነበር ሰራተኛው ፈርዖን አልለቀም ሲል ዘጠኝ የሚያስደንቁ ሚራክልስ ተአምራትን አሳይቶ በዛ የነበሩትን አማልክት በሙሉ አሸንፎ በመጨረሻዎቹ ሁለት ምልክቶች ደግሞ በተለይ ዋናዎቹን ለምሳሌ ጨለማ ሆነ ይለናል ስምንተኛው ሚራክል ጨለማ ሆነ ሲለን እዛ የፀሐይ አምላክ ሻንጋድ የሚባለው አተም ወይም አሞንሬ እሱን ነው የሚያሳየው ሌላው ደግሞ የበኩር አምላክ ማለት በኩሩን ገደለ ሲለን ምን እያለ ነው አሞንሬ ወይም አተም የፀሐይ አምላክ የሚባለው ወራሹን ወይም ደግሞ ያው ፈርዖኖች እንደሚባለው ፈርዖኖች የአሞንሬ ልጅ ነው የሚባሉት የእሱ ላይክ ቫይስ ጄነት ወይም ቫይስ ሬጀንት ናቸው ተብሎ የሚታመኑት ስለዚህ ይሰገድላቸው ይመለኩ ነበረ እና ወራሹ ደግሞ የበኩር ልጁ ነው ያ የበኩር ልጅ ደግሞ የአሞንሬ ልጅ ነው ተብሎ ይታመናል ስለዚህ እነዚህን ሁለቱን ሲያደርግ እግዚአብሔር በቀጥታ ዋና አምላካቸውን በመጨረሻ አሸነፈ ማለት ነው ልክ እንደዚሁ እኛንም ከዛ ከነበርንበት የወደቀው ዓለም በሰይጣን ከሚገዛ ዓለም በአየር ላይ ፈቃድ ያለው አለቃ ከሚገዛበት ዓለም ሲያወጣን አሸንፎ ነው ያወጣን ይህንን አስቀድሞ እንደነገረን ነው ኢየሱስ ክርስቶስ በትንሳኤዋል ሲነሳ ይላል እነዚህን ነው ያሸነፈው አለቆችንም ስልጣናትንም ጌቶችንም ኃይላትንም ሁሉንም አሸንፎ ሁሉንም አድቅቋቸው ነው እኔና እናንተን ያስለቀቀን ለማስለቀቁ ምክንያት የሆነው ምንድን ነው ካልን በምረቱ ባለጠጋ ስለሆነ ታላቅ ፍቅር አስገድዶት ነው የሚለን የእግዚአብሔር ቃል ልክ እንደ እስራኤላውያን እኛ ምንም የሰራ ነው ስራ የለም ምንም አልሰራ ምንም አላረግንም ፋሲካችን ክርስቶስ ታረደ በትንሳዊ ኃይል ደግሞ የአሰሮኑን ሁሉ አሰረ የአሰሮኑን ሁሉ አፈረሰ እስራታችንን ሁሉ በጣጠሰ ሰንሰለታችንን ሁሉ በጣጠሰ ከዛ በኋላ እሱ ነፃ አወጣን ይህንን ይነግረናል ይህንን ያስታውሰናል ምክንያቱን ደግሞ ሲነግረን እንዲህ ይላል ከወደደን ከትልቅ ፍቅሮ የተነሳ በበደላችን ሙታን ሳለን ጻድቅ ከሆነው ከክርስቶስ ጋር ተቆጠረን ህይወትን ሰጠን ይላል ይህንንም ደህንነት በጸጋ መዳን ይለዋል የማይገባንን ማግኘት ማለት ነው በዚህ ክፍል ላይ ስንመለከት ምን እያለን ነው ጳውሎስ በዛ ሁኔታ ውስጥ እያለን ይህንን በቀጥታ ማነጻጽር የምንችለው በእርግጥም በግብፅ በባርነት በስቃይ በመከራ ከነበረው የእስራኤል ህዝብ ጋር ነው የእስራኤል ህዝብ በባርነት ነበር ቀንበር ተጭኖበት ነበር ግን ለአባቶቻቸው ለአብርሃም የገባውን ቃል ኪዳን ያከበረው እግዚአብሔር በቀጥታ እሱ ወደ እነሱ መጣ እነሱ ወደ እሱ አልሄዱም ነገር ግን እሱ ወደ እነሱ መጣ ወደ እነሱ መጥቶ እነዛን አማልክት ሁሉ አሸንፎ በንስር ክንፍ ማለት በመንጠቅ ማለት ነው በኃይል ማለት ነው አወጣቸው ከምን የተነሳ ነው ስንል ይሄም ከታላቁ ፍቅሩ የተነሳ ነው ስለዚህ ጳውሎስ በዚህ ክፍል የሚለን ምንድን ነው ከወደደን ከታላቁ ፍቅሩ የተነሳ ይላል በበደላችን ውታን በነበርን ጊዜ በስራት ውስጥ በነበርን ጊዜ ወይም ደግሞ በምርኮ በነበርን ጊዜ በአየር ላይ እንደሚሰራው አለቃ ፈቃድ በምንመላለስበት ጊዜ በኃጢአት ከበክለን ሳለን ምንም ማድረግ በማንችልበት ሰዓት እኛ ምንም ነገር ሳንሰራ እሱ ግን ከክርስቶስ ጋር ሕይወትን ሰጠን ከየትኛው ክርስቶስ ሞቶ ከተነሳው ከጻድቁ ከክርስቶስ ጋር አብሮ ህይወትን ሰጠን ከእሱ ጋር አስነሳን ይላል ሞተን ነበር ነገር ግን ኢየሱስ ክርስቶስ የእኛን ሞት ሞቶ በትንሳኤው ሲነሳ እኛን ህዋን አድርጎ ከእሱ ጋር አስነሳን ምን እንድንሆን ለክርስቶስ ህዋን ሆነ እንድንሰራ ለእግዚአብሔር መንግስት ህዋን ሆነን እንድንሰራ ለቤተ ክርስቲያን የተሳጣትን አድራ እንድንፈጽም ማለት ነው ከዛም ይቀጥልና ከእርሱ ጋር አስነሳን በክርስቶስ ኢየሱስም ከእርሱ ጋር በሰማያዊ ስፍራ አስቀመጠን ነው የሚለው በሰማያዊ ስፍራ አስቀመጠን ዛሬኛ በምድር እንመላለሳለን ግን በአብቀኝ መስተወራችንን ብዙም ከሆን አይደለንም አይደለም መሆን ግን አለብን ሁልጊዜ ግዜ ይሄንን ማሰብ አለብን ምክንያቱም ቃሉ እውነት ነው ቃሉ ያው ነው ኢየሱስ ክርስቶስ ሞቶ በመነሳቱ አብሮ አስነስቶናል ብለን ካሰብን አሁንም እሱ ባለበት ደግሞ እኛ እንዳለን ማወቅ አለብን በርሱ ውስጥ እንታያለን የእኛ ድካም በእርሱ ተሸፍኖ ይታያል ምክንያቱም ኢየሱስ ክርስቶስ ስለኛ ተተኪ ታዛዥ ሆኖ ህግን ሁሉ ፈጽሟል ስለኛ ተተኪ መስዋዕት ሆኖ ሞትንም ቀምሷል ስለኛ ተተኪ አገልጋይ ሆኖ እግዚአብሔር ደስ አሰኝቷል ዛሬ በእርሱ ውስጥ እኛ እንታያለን በእርሱ ውስጥ ተሰውረናል ወይም ደግሞ በአብቀ ተሰውረናል ወይም በሰማያዊ ስፍራ አለን በምድር እንመላለሳለን ነገር ግን በሰማያዊ ስፍራ ደግሞ በአብ ዘንድ አለን በዛ ቦታ አለን በዛ መቀመጫ አለን ጌታ ኢየሱስ ክርስቶስ በዮሐንስ 146 ላይ 14 ላይ ከስድስት በፊት ባለው ቁጥር ላይ ጀምሮ ልባችሁ አይታወክ ካለ በኋላ ወደ እግዚአብሔር ወደ አባቱ እንደሚሄድ ይነግራቸውና የሚሄደው ደግሞ ለአንድ ስራ እንደሆነ ይነግራቸዋል በዛ ስፍራን አዘጋጅላችሁ ዘንድ ነው ይላል አዘጋጅላችሁ ዘንድ ነው ይላል ስለዚህ ኢየሱስ ክርስቶስ በገባበት እኛ ደግሞ እንድንሆን እኔ ባለሁበት እናንተ ደግሞ እንድትሆኑ ይላል ስለዚህ ዛሬ ክርስቶስ ባለበት እኛለን እኛ ባለንበት ደግሞ ክርስቶስ እንዳለ ማሰብ አለብን ወንጌል በምንሰብክበት ሁሉ ጌታ ኢየሱስ ክርስቶስ እንዳለ ማሰብ አለብን ምክንያቱም የተሰጠው የተስፋ ስለሆነ እውነት ስለሆነ በቁጥር ስምንት ላይ ደግሞ ጸጋው በእምነት አድኗችኋልና ይለናል እዚህ ላይ ጸጋና እምነትን አገናይቷችኋል በትንቢተ ሚልኪያስ አንድ ዘጠኝ ላይ ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ ይላል ጸጋ በብሉ ኪዳን ይታወቅ ነበር ግን እንደ አዲስ ኪዳን በሙላት አልተገለጠም በኤፌሶን መጽሐፍ ብቻ ጸጋ የሚለው ቃል 13 ጊዜ ተጠቅሷል ይህም በዚህ መጽሐፍ ጳውሎስ ምን ያህል ትኩረት እንዳደረገበት ያሳየናል ጸጋ ማለት ምን ማለት ነው ጸጋ ማለት የነፃ ስጦታ ነው ጸጋ ማለት ለማይገባው ሰው የተሰጠ ታላቅ ስጦታ ነው በብሉ ኪዳን ኦፍኮርስ አይሁዶቹ ጸጋ እንደተሰጣቸው ያምናሉ ግን ጸጋ ብለው የሚጠሩት ህጉን ነው ህጉ ከእግዚአብሔር የተሰጣቸው ጸጋ እንደሆነ በትክክል ያምናሉ በእርግጥም ዳባር ያህዌ ወይም የእግዚአብሔር ቃል ወይም ቶራ እሱ ከእግዚአብሔር የተሰጠ ጸጋ ነው ምክንያቱም ያም ቢሆን እነሱ ፈልገውት ወይም እነሱ ስለሰሩት ስራ ወይም እነሱ ስለደረጉት ነገር የተከፈለ ደመወዝ ወይም የተሰጣቸው ነገር ሳይሆን እግዚአብሔር ስለወደዳቸው ስለመረጣቸው ስለወደዳቸው በራሱ ፈቃድ እንዲተዳደሩበት አህዛብ ከሌሎቹ አምላክ የለሾች እንዲለዩበት እና እግዚአብሔርን እንዲያመልኩበት የተሰጣቸው ህግ ነው ስለዚህ ጸጋ ነው ምናልባትም ለዚህ ይመስላል ዮሐንስ በጸጋ ላይ ጸጋ ተሰጥቶናልና ሲል ስለ ጸጋ ነበረ አሁን ግን በጸጋ ላይ ጸጋ ተጨምሮልናል ይላል ሶ ምን ማለቱ ነው አስቀድሞ የነበረ ጸጋ አለ ህግ አለ አሁን ግን በዛ ላይ ሌላ ጸጋ ተጨምሮልናል ምን የሚያድርግ ያኛው እንደ ጸጋ ቢሰጥም እንኳ በህጉ ሊኖረው አልቻሉም አሁን ግን በዛ እንድንኖር የሚያደርገን ሌላ ጸጋ ተሰጥቶናል እሱም በጌታ በኢየሱስ ክርስቶስ መሆኑን በዛ ክፍል ያስረዳል ያው ዮሐንስ የሚናገረው ስለ ሰው ስለሆነው አምላክ ወይም ስለ ኢየሱስ ክርስቶስ ስለሆነ ማለት ነው ጳውሎስ የሚያስጠነቅቀን ምንድን ነው ማንም በራሱ ስራ እንዳይመካ ማንም ከራሱ ባደረገው ነገር እንዳይመካ በራሱ ጽድቅ እንዳይመካ ምክንያቱም ምንም ያደረግነው ነገር የለም የተሰጠን ጸጋ ነው እያለ ነው ስለ ጸጋ ሲያወራ ጳውሎስ በጣም ሊያተኩርበት የሚፈልገው ነገር ማንም በራሱ ስራ እንዳይመካ በራሱ ጽድቅ እንዳይመካ ምክንያቱም ጸጋ ነው ጸጋ ማለት አይገባንም ነበር ለማይገባን ሰዎች የተሰጠ የነፃ ስጦታ ነው እንጂ ከኛ የሆነ ምንም ነገር የለም እዚህ ላይ ነው በጣም ጥንቃቄ ማድረግ ያለብን እዚህ ላይ አንድ ወደ ወደ ወንጌል ሄጄ አንድ ቃል ላስታውስ ይገባኛል ብዬ አስባለሁ ጌታ ኢየሱስ ክርስቶስ በምሳሌ ከተናገራቸው ነገሮች አንዱ አንድ ሰርግ የደገሰን ንጉስ ነው ይሄ ሰርግ የደገሰ ንጉስ ሰዎች እንዲጠሩ ትእዛዝ አስተላልፎ ስለነበረ የከበሩ ሰዎች ሁሉ ተጠሩ ወደዛ ሰርግ ይለናል ነገር ግን እነዛ በጣም የተከበሩ ሰዎች በሙሉ ምክንያት እየፈጠሩ ወደ ሰርጉ እንደማይመጡ አሳወቁ አንዱ እርሻ እንትን አለብኝ እሄዳለሁ ሌላው የምገራው እንትን አለብኝ በቅሎ ፈረሳለ እሱ ንገራለሁ ሌላው እንትን ላለሁ ብቻ ቢዝነሳቸውን እየተናገሩ የየራሳቸውን ቢዝነስ እየተናገሩ ለየራሳቸው ቢዝነስ ቅድሚያውን እንደሰጡት ከሰርጉ ይልቅ ለየራሳቸው ቢዝነስ ቅድሚያውን እንደሰጡት በመናገር ወደ ሰርጉ እንደማይመጡ ተናገሩ እናም ያ ንጉስ በጣም ተናደደና በሉ ሂዱና በመንገድ ዳር ላሉ ተራ ሰዎች ለአይነ ስጉሮች ለጉንዱሾች ለምናምን ለተራ ሰዎች ሄዳችሁ ሰርጉ ጥሪውን አድርሱልኝ እናም እነዛ የተባሉት ሰዎች ሄደው ያንን የሰርግ ጥሪ አደረሱ የሰርግ መጥሪያ አደሉ እናም ምናልባትም ውጭ ቆመው ፍርፋሪ ይጠብቁ የነበሩ ሰዎች ሁሉ የሰርጉ ድሪ ጥሪ ደረሳቸው እንደዚህ አይነት ነገር በምድራዊው ዓለም ላይ ቢደረግ እና እነዚህ ሰዎች ምን ይሰማቸዋል ብላችሁ ታስባላችሁ በጣም ይገርም ነው እንደምታውቁት በሰርግ ቤት ዙሪያ ሁሉ ጊዜ ተርፍራፊ የሚፈልጉ ድሆች ምስኪኖች አሉ እናም ያው የሰርጉ ባለቤቶች የቀጠሯቸው ደግሞ በድንኳኑ ዙሪያ የሚጠብቁ ሰዎች ደግሞ ያዋክቧቸዋል ወደዛ እንዲደርሱ አይፈቀድላቸው እንደምታውቁት ያንን ሰብሮ የገባ ሰው ድንኳን ሰባር ይባላል እና በጣም ውርደት ነው ይሄ ደግሞ ከዚህ የተነሳ ብዙዎች ተሳቀው በስነ ስርዓት ብቻ የተራረፈውን እንዲሰጧቸው ምናልባትም ደጅ ተኮልክሎ ይጠብቃሉ አሁን ግን ነገሩ ተገለበጠ እነዛ በክብር የተጠሩት እምቢ ስላሉ ይለናል እምቢ ስላሉ ሌሎች እጣ ደረሳቸው ምን አይነት ወደ ድንኳኑ በር ሊደርሱ የማይፈቀድላቸው እንደገና ደግሞ በፍጹም ወደዛ ድንኳን ሊገቡ ቀርቶ በር ላይ እንዲደርሱ የማይፈቀድላቸው በጠበቃ የሚዋከቡ ሰዎች አሁን ግን የሰርጉ ጥሪ ደረሳቸው ተጋብዛችኋል ገብታችሁ በሥነስርዓት ወንበር ይዛችሁ ተቀምጣችሁ የሰርጉ ታዳሚ እንድትሆኑ ተጠርታችኋል የሚል ደብዳቤ ደረሳችሁ የሰርግ ጥሪ እናም እነዚህ ሰዎች በጣም የተደሰቱ ይመስለኛል እናም ገቡ ሰርጉ ቀኑ ደረሰ ከዛም ማንም ሳያውካቸው ገቡ ግን ሲገቡ ያንን የጎዳና ጨርቅ ለብሰው አይደለም የገቡት ያው በጥንቱ ዘመን ንጉስ ሰርግ ሲደግስ ለተጋባዦቹ ሁሉ አንድ አይነት ልብስ እንዲለብሱ ስለሚፈለግ አንድ አይነት ልብስ ያዘጋጃል የሰርግ ልብስ ይባላል ያን የሰርግ ልብስ መልበስ ነበረባቸው ስለዚህ ንጉሱ ችግር የለበትም ያን የሰርግ ልብስ ለነዛ ለተጠሩት በጣም ማለት ምስኪኖች ታድለዋል እና ሁሉም አንድ አይነት ሆነው የሰርግ ልብሳቸውን ለብሰው ገቡ ይለናል ሁሉም ሲገቡ እና ንጉሱ ሰርገኛውን እየዞረ መጎብኘት ጀመረ ሁሉም ተቀምጠዋል በመካከላቸው ግን አንድ የሰርግ ልብስ ያለበሰ አገኘ ይላል እናም ድፍረቱ አናደደው ይመስለኛል ንጉሱ በሉ አስወጡት ወደ ጨለማ ጣሉት ብሎ የውሳኔ ቃል ሲናገርበት እንመለከታለን ማን ነው ይሄ ሰው ብለን ስንጠይቅ እነዛ ሰዎች ንጉሱ ያዘጋጀላቸውን ልብስ የለበሱ ናቸው ሁሉም እሱ ግን የራሱን ልብስ ለብሶ ነው የመጣው። የራሱን ጽድቅ ይዞ የመጣ ሰው ማለት ነው በራሱ ስራ ተማምኖ በራሱ ጽድቅ የጸደቀ ሰው ማለት ወይም ፈሪሳዊ ሊሆን ይችላል አናቅም ግን ይሄ ከዛ ከእግዚአብሔር መንግስት ጉባኤ ከበጉ ሰርግ እንደሚያባርር ኢየሱስ ክርስቶስ በጣም ግልጽ በሆነ ፒክቸር ያሳየበት ቦታ ነው ይህን እንመለከታለን ስለዚህ ጳውሎስ ጸጋ ላይ ሲያተኩር ምን ማለቱ ነው ማንም እንዳይመካ የዳናችሁት በጸጋ ብቻ ነው እያለን ነው ማለት ነው ስለዚህ ጳውሎስ የነበርንበትን ቦታ ያሳየናል ከዛ በኋላ ደግሞ የዳንበትንም ጸጋ ማክበር እንዳለብንና በምንም አይነት እኛ የምንመካበት ነገር ሊኖር እንደማይገባ ያሳየናል አስረኛው ቁጥር ላይ በክርስቶስ የተፈጠረውን አስቀድሞ የተዘጋጀውን መልካሙን ስራ ለማድረግ የተጠራችሁት ለዚሁ ነው ይላል ስለዚህ በጸጋ የጠራችሁ እግዚአብሔር ዝም ብላችሁ እንደትቀመጡ አይደለም ወይም ዝም ብላችሁ ታዳሚ ብቻ እንድትሆኑ አይደለም ነገር ግን ይላል ቅድም እንደነገርኳችሁ ዓለም ሳይፈጠር ጀምሮ እግዚአብሔር የጀመረው ስራ አለ በማዳም ታሪክ ውስጥ እኛም ደግሞ የእሱ ሰራተኞች ሆነናል ስለዚህ ይሄንን ሲነግረን ጳውሎስ ምን ይላል በክርስቶስ ኢየሱስ የተፈጠር ነው ይላል አስቀድሞ የተዘጋጀውን መልካሙን ሥራ ለማድረግ ነው ይላል ይህን ደግሞ ልንመላለስበት የሚገባን እንደሆነ በትክክል ያሳየናል ማለት ነው ስለዚህ እናንተ ይላል አስቀድሞ በስጋ አህዛብ የነበራችሁ ናችሁ ይላቸዋል አስቀድሞ በስጋ አህዛብ የነበራችሁ ናችሁ በስጋ በእጅ የተገረዙ በተባሉት ደግሞ ያልተገረዙ የተባላችሁ ይሄና አስቡ ይላል አስቀድማችሁ ያ ተስፋ ያልነበራችሁ ሰዎች አሁን ተጠርታችኋል ቀድም እንዳልኳችሁ ማለት ነው ላይክ የሚገባቸው አደለም አስበውትም አያውቁም ምናልባት ያችን ሴት ታስታውሷት ከሆነ ወደ ጌታ ኢየሱስ ክርስቶስ መታ ልጄ ታማ ታድንልኝ ስትለው አይ ለልጆች የተያዘውን እንጀራ ለቡችሎች መስጠት አይገባም ሲላት ቡችሎችም እኮ ከጌቶቻቸው የተረፈውን ያገኛሉ ስትለው እምነቷን አየ ይቺ ሴት በእምነት ነጥቃ እንደወሰደች ያሳየናል ባይዘዌ ይሄ አህዛብ ስለሆነች ነው እንደዛ የተባለችው ስለዚህ ምን እያለ ነው ጳውሎስ አጠገቡ እንኳ ልደርሱ ማትችሉ ነበራችሁ አሁን ግን ይላል ከወደደን ከታላቅ ፍቅሮ የተነሳ ከምረቱ ባለጠግነት የተነሳ እንዲሁ በጸጋው ያለ ምንም ነገር ይህንን ታላቅ የደህንነት ብስራት አውጆ አድኖናል አድኗቸኋል እያለ ነው ያለው አስቀድመው ግን ማን ነበሩ ስንል ወደ ድንኳኑ እንዲቀርቡ ያልተፈቀደላቸው ምን አይነት ናቸው በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙት ደግሞ ያልተገረዙ የሚሏችሁ በክርስቶስ ባልሆናችሁበት ዘመን ሁሉ እናንተ እንዲህ ነበራችሁ እያለን ነው ለእስራኤል እንደ እግዚአብሔር መንግስት ከተሰጣት ተስፋ እርቃችሁ ነበር ይላል ለእስራኤል ከተሰጣትም ተስፋ በጣም የራቃችሁ ነበራችሁ ምን ማለት ነው እስራኤሎች እንደሚያስቡት ከሆነ ያው የአብርሃም ቃል ኪዳን የተሰጠው ለእስራኤል ነው ግን ኦፍኮርስ የአብርሃም ቃል ኪዳን አህዛብን ሁሉ እንደሚያካትት መጽሐፍ ቅዱስ ያሳያል ግን አይሁዶች እሱን አያስቡም ምክንያቱም አህዛብ በፍጹም እነሱ ጋር ሊወርሱ እንደማይችሉ ይገምቱ ነበር ይህንንም ኢቨን ከተጠሩት ሰዎች ከነ ጴጥሮስ መረዳት እንችላለን ጴጥሮስ ራእይ አሳይቶ ነው ጌታ ወደ ቆርኔሌዎስ የላከው ከዛ በኋላ ነው ለእግዚአብሔር ሁሉንም የማዳን እቅድ እንደተፈጸመ መረዳት የቻለው እንጂ ከዛ በፊት አልተረዳም ነበር ብዙዎቹ ተግዳሮቶች ነበሩባቸው አይሁድ ያልሆነ አይድንም ወይም ደግሞ ለአይሁድ የተሰጠውን ህግና ስርዓት ያልፈጸመ አይድንም የሚል አመለካከት ነበር ይሄ ትልቅ ተግዳሮታቸው ነበር ሐዋርያው ጳውሎስ በሄደበት ሁሉ የሚያጋጥመው ተግዳሮት ይሄ ነበር ነገር ግን ቅድም እንደነገርኳችሁ የሰርግ ጥሪ ሆኖ ጉዳዩ አህዛብም ወደዚህ ወደ ተስፋ ቃል መግባታቸውን በዚህ ክፍል ያሳያቸዋል ጳውሎስ ለተስፋውም ቃል ኪዳን እንግዶች ነበራችሁ ወይም ባዕድ ነበራችሁ ይላቸዋል በዚህም ዓለም ተስፋን ሊሰጣችሁ የሚችል አምላክ አልነበረም ስለዚህ ተስፋ አልነበራችሁም በአጠቃላይ ለማለት የፈለገው ጳውሎስ በቁጥር 12 ላይ እናንተ አምላክ የለሾች ነበራችሁ ይለንና እና ቁጥር 13 ላይ ግን በግሪክ አንድ ሽፍት የማድረግ ያቃላለች ኑኑዴ የምትል እሷን ነው የተጠቀመው ኑኑዴ ብሎ ነው የሚጀምረው 13 ሲጀምር ምን ማለት ነው አሁን ግን ማለት ነው በፊት እንዲህ አልነበረም አሁን ግን ማለት ነው አሁን ግን የሚል የመሸጋገር ያቃል ይጀምርና ነገሩ ተቀይሮዋል ይላቸዋል እንዴት ነው የተቀየረው ብለን ስንጠይቅ አሁን ግን በፊት ርቃችሁ ለነበራችሁ ከላይ የተጠቀሱትን በረከቶች ሁሉ ምንጭ ከሆነው ከእግዚአብሔር ርቃችሁ ማለት ነው ባይዘው ይሄ በፊት ርቃችሁ ለነበራችሁ ሲል ከላይ የጠቀስናቸው በረከቶች በሙሉ እነሱን አይመለከቱም ነበረ እነሱ ከዛ ውስጥ የሉበትም ነበረ አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል አሁን በክርስቶስ ደም ወደዛ ወደ ምንጩ ቀርባችኋል ወደ ዋናው ሶርስ ቀርባችኋል ይህ ማለት አስቀድሞ በአብርሃም በኩል ለእስራኤል የተሰጠው ተስፋ ተካፋዮች ሆናችኋል ማለት ነው አሁን እንኳ ተስፋ አታችሁ በነበራችሁበት ዓለም ያላችሁ ባለ ተስፋ ሆናችኋል በዚህ ዓለም እንኳ ስትኖሩ ተስፋ አልነበራችሁም አሁን ግን ባለ ተስፋ ሆናችኋል ቅድም ያልናቸው ተስፋዎች ሁሉ የእናንተም ሆነዋል ማለት ነው በአጠቃላይ ስለናንተ የሚደረገው የመዳን ስራ ተካፋዮች ሆናችኋል ወይም ደግሞ አምላክ አግኝታችኋል ስለ እናንተ የሚያዝን ስለ እናንተ የሚራራ ስለ እናንተ የሚጨነቅ አምላክ አግኝታችኋል ያ አምላክ ደግሞ ተስፋን ሰጥቷችኋል እያለ ይነግረናል። ይህንን ከቁጥር 12 ጋር ሲነጻጸር ማለት ነው ከቁጥር 11 እስከ 15 ባለው ውስጥ እሱ ሰላማችን ነውና ይልና ኢየሱስ ክርስቶስ ሰላም ለማምጣት ነው የመጣው ይለናል ምን አይነት ሰላም ሰላም አልነበረም ወይ አዎ አልነበረም በምን ምክንያት ነው ሰላም ያልነበረው ብለን ከጠየቅን አንደኛ በመጀመሪያ ደረጃ ሰው ከእግዚአብሔር ጋር በመጣላቱ ምክንያት ሰላም አልነበረም ሰው ከእግዚአብሔር ጋር ሰላም አልነበረም ከእግዚአብሔር ጋር ጥል ነው በመካከል የጥል ግድግዳ ገብቷል ይህን የጥል ግድግዳ ደግሞ አፍርሶ ከእግዚአብሔር ጋር ሰላም የሚያደርግ ይፈለግ ነበረ ስለዚህ ጉዳይ ስናወራ በመጀመሪያ ደረጃ የኃጢአት ዋጋ መከፈል ይኖርበታል የኃጢአት ዋጋ ሳይከፈል ከእግዚአብሔር ጋር መታረቅ አይቻለም ለምን ጥሉ የተጀመረው ጥሉ የተከሰተው በኃጢአት ባለመታዘዝ ስለሆነ ስለዚህ በመታዘዝና በዛ ምክንያት የተፈረደውን ፍርድ ለራሱ በመውሰድ ያንን ሰላም ማምጣት የሚችል ያስፈልግ ነበር ይህንን ስንል ያው እንግዲህ መላእክት እንደሱ ሊሆኑ አይችሉም ምክንያቱም የሰው ልጆች ስላይደሉ የሰው ልጆች ሁሉ ደግሞ ያንን ማምጣት አይችሉም ምክንያቱም ሁሉም የአዳም ልጆች ስለሆኑ የአዳም ልጆች ሁሉ ኃጢአትን ስለሰሩ የእግዚአብሔር ክብር ስለጎደላቸው ስለዚህ ይሄንን ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ፍጹም ሰው የሆነ ግን ደግሞ አዳማዊ አባት የሌለው ኢየሱስ ክርስቶስ መጥቶ ይህንን በመፈጸም የእኛን ስራ ሰርቶ ጨርሶልናል ስለዚህ ይህን ነው የሚነግረን እሱ ሰላማችን ነው ሲል በአጠቃላይ ሰላም የፈጠረው በማን ነው ስንል አንደኛ ጥል በመካከላቸው በነበረው በእስራኤልና ወይም ደግሞ በአይሁዶችና በአህዛብ መካከል የነበረውን ጥል አፈረሰው ይላል በስጋው አፈረሰው ያን የጥል ግርግዳ በስጋው አፍርሶ ከሁለቱ አንድ ሰው ሰራ ይለናል ወይም ደግሞ ሁለቱንም አንድ አድርጎ በቤተ ክርስቲያን አንድ አካል ሰራ ይለናል ሁለተኛው ጥል ደግሞ በእግዚአብሔርና በሰው መካከል የነበረ ስለሆነ እሱንም አፍርሶ ሰዎችን ከእግዚአብሔር ጋር አገናኛቸው ይለናል ስለዚህ በሚቀጥለው ጊዜ ሰዎች ከእግዚአብሔር ጋር የተገናኙበትን በቀጥታ ከእግዚአብሔር ጋር ግንኙነት ሊያደርጉ የሚችሉበትን መንገድ አስቀድሞ ባብሎ ኪዳን የተነገረ ስለሆነ በዛም ዙሪያ ያለውን ነገር በሚቀጥለው ጊዜ አሳያችኋለሁ ለዛሬ ግን እዚህ ጋር ይበቃናል ጌታ ይባርካችሁ